በመፈንቅለ መንግስት ሊከሱን ሲሞክሩ ያስቁኛል። እኛ እኮ ስልጣኑን ከፈለግነው 30 አመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች አቃሉ። አላማችን ስልጣን አይደለም። አላማችን መንግስት መገልበጥ መፈንቅል አይደለም። እንዴን ፈንቅል ይገልበጥ ይባልስ ምን ይፈነቅል ነገር ቀርቷልና ነው እኛ ሽንቀላ የሚጠብቀው? የኛ አላማ ግልጽ ነው። ጥፋት የታወጀበት ማህበረሰብ ልጆች ነን። እንዲጠፋ የተፈረደበት ህዝብ ልጆች ነን። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ተፈጽሞ ጥፋት እንዲያድን መሰራት ብቻ ነው የኛ አላማ። ግልጽ ነው። ሰላምና ጤናን እንደ ሰማይ ከዋክብት ያብዛላችሁ። ከቀይ እንቁ በላይ የከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ከካስማ ቲቪ በሰዓቱ የተሰሙ አጫጭር ዜናዎችን ይዘንላችሁ መጥተናል። ሰናይ ቆይታ። ከቆቦ ደጋ በላጎ ካንዲት ከተሰዋች የህዋ አጣቂ ኪስ የተገኘውን ደብዳቤ ላንብብላችሁ። ታጋይ ራህዋ ወይሚጡ ለመላ ቤተሰቤ በመጀመሪያ ለተከበራችሁት ለምወዳችሁ ወላጆቼ ወንድም እህቶቼና ቤተሰቦቼ ሆይ ይቺ ምትክ የማይገኝላት የእግዚአብሔር ጸጋ ለሆነው ጤናችሁ እንደምን አላችሁ ለማለት ወዳለሁ። ደና እንደምትሆኑ ባለሙሉ ተስፋ ነኝ። እኔ ግን ናፍቆታችሁ እንደ ውሃ ይጠማኛል፣ እንደ እንጀራ ይርበኛል፣ እንደ ሰማይ ርቆኝ መቻል አቅቶኛል። ግን እችለዋለሁ፣ የማይቻል የለም። ሁሉንም ለፈጣሪ ሰጥቼዋለሁ፣ ጸሎቴንም አላቋረጥኩም። ሁሉም የእግዚአብሔር ፈቃድ እስከሆነ ድረስ የሚበልጠው በተስፋ መኖር ነው ብዬ ነው ማምነው። በተለይ ያቺ ሩህሩህ የዋህ የሆነችውና ነፍሴን አሳልፌ የምሰጣት ከሌሎች እናቶች ጋር የማላወዳድራት እናቴ አብረህትዬ የኔ ማር የሆንሽው አንድ ቀን እንኳ እፎይ ሳቲ ከችግር ወደ ችግር የሆነው ህይወትሽ እንዴት ሆኖ ይሆን? አብረህትዬ ዘወትር ባንቺ የተነሳ ሳስብና ስጨነቅ ውላለሁ፣ አላረፍኩም። በተለይ የኔን እገዛ በሚያስፈልግሽ ጊዜ አላገዝኩሽም። ከሁሉም በላይ ደጋፊ የሌለውን ቤታችንን በህመም ምክንያት ሳልነግርሽ ትቼሽ ሄድኩኝ። ምክንያቱም ከፊቴ ስታለቅሽ ማየት አልፈለግኩም። ከወንድሜ ከገብረ ህይወት ይልቅ እኔ ዘምታለሁ ብዬ ወስኛለሁ። ምክንያቱም እኔ ከማግዛችሁ ይልቅ እሱ የሚያግዛችሁ ስለሚበልጥ ነው። አትቀየሙኝ አብረህትዬ፣ በእኔ የተነሳ አታስቢ አትጨናነቂ፣ ደህና ነኝ። አሁን በህልሜም በውኔም እየመጣ ከአቅሜ በላይ ሆኖ የሚያስቸግረኝ ጉዳይ የመልከኛው ምሁሩና ልባሙ ወንድሜ የአለቃ በርሄ ጉዳይ ነው። ከቀናት በፊት መጥፎ ለማይሉት ቅዠት አየሁ። እውነትም መሰለኝ፣ ከወንድሜ በርሄ ጋር የተያያዘ መስሎኝ ከእንቅልፌ ብድግ ብዬ ተነስቼ ማልቀስ ጀምር ጓደኞቼ ምን ሆነሽ ነው ብለው ጠየቁኝ። እኔ የሚያስጨነቀኝን ቅዠት ነገርኳቸው። እነሱም ህልሙ ጥሩ መሆኑን ነግረው አጽናኑኝ። እኔም ሁሉንም ለበጎ ያድርገው ብዬ ለእመቤታችን ቅድስት ድንግል ማርያም ነገርኳት። በርሄ ወንድሜ ጤናህ እንዴት ነው? እንደ ቀድሞው መለስ አላለልህም? ከቤተሰቦችህ ጋር ቤተ ክርስቲያን እያገለገልክ ነው? ከጓደኞችህ ጋር እየተጫወትክ እንደማገኘህ በጉጉት እጠብቃለሁ። በርሄ ወንድሜ በዚህ እገዛ በሚያስፈልገኝ ጊዜ ትታኝ ሄደች ብለህ አደራ እንዳታዝንብኝ፣ እንዳትቀየመኝ። የኔ ማር ይቅርታ እየጠየቅኩ ነው። ጊዜው ሲደርስ ደግሞ እክስሃለሁ። ሰላም ነው ያለሁት፣ እንገናኛለን። ባባ ገብረዋህድ ብርሃኔ፣ ሳሙና ወንድሜ ገብረ ህይወት፣ እህቴ ትርሃስ፣ ማህደር ዳናይት፣ ዳንኤል ጸጋዬ፣ ወንድሜ አሉላ፣ ወንድሜ ቢንያም፣ እስከምንገናኝ ሁላችሁንም ሰላም ሰላም ብያለሁ። ለመገናኘት ደግሞ የእመቤታችን ቅድስት ድንግል ማርያም መልካም ፈቃድ ነውና ስለ እኔ አትጨነቁ። በተጨማሪ ለሁሉም ጎረቤት ሰላም በሉልኝ። ለእናቴ አብሻይ፣ አረጋዊ፣ ጨርቆስ፣ ማርቆስ፣ ብቻ ሁሉንም ሰላም በሉልኝ። ያየ ብርሃነ ግደይስ እንዴት ነው? እያረጀ ነው እንዴ? ምግበይስ እንደምን ነው? ዳንኤል ገብረሄርንም ሰላም በሉልኝ። የሹስስ ተሻላት ወይ? ሰላም በሉልኝ። በተጨማሪም ለሁሉም ቤተሰብ ሰላም በሉልኝ። ቻው ቻው። ከደብዳቤው ራስጌ ላይ ሰረዝ ደለዝ ተደርጎ የተጻፈው ደግሞ እንደሚከተለው ይላል። አንድ ነገር የረሳሁት ምጣዱን ነው። ይኸውም አየር ቤት ውስጥ ተከራይቼ ከነበርኩበት ቤት ነው ትቼው የመጣሁት። እዛው ነው ያለው። ቦታ እንዳይዝባቸው እስከዛው እነሳራ ይጠቀሙበት፣ ወይም ደግሞ ማርቆስ ቤት አድርግልኝ። ብር ከጠየቁ ደግሞ መሸጫ ዋጋው 2000 ብር ነው። ቤተሰቦቼ ከልብ የመነጨ ሰላምታዬ ይድረሳችሁ እና እኔ አሁን ያለሁበት ቦታ ራያ ጨርጨር የሚባል ቦታ ሆኖ አርሚ 44 ኮር 441 ሬጅመንት ሻለቃ 3
ኃይል አራት ደጀና ክፍለ ሰራዊት ነው። ትግራይ ትስር ይህ ደብዳቤ በትግርኛ የተጻፈ ሆኖ እኛ ወደ አማርኛ መልሰን ነው ያቀርብንላችሁ። በሌላ ዜና የህወሓት ታጣቂዎች በቆቦና አካባቢው ከመቶ በላይ ዜጎችን አግተው መሰዳቸውን ነዋሪዎች ገለጹ። በህወሓት ቁጥጥር ስር የነበሩ አካባቢዎች ንጻ መውጣታቸውን ተከትሎ ህይወት ምን እንደሚመስል አልአይን አማርኛ አካባቢ ነዋሪዎች አነጋግሮ ነበር። በቆቦ ከተማ አርበት ዞብል ተራራና በዙሪያው ባሉ ቀበሌዎች ይኖሩ ከነበሩት ከመቶ በላይ ሰዎች በህወሓት ታጣቂዎች ታፍነው እንደተወሰዱ ነዋሪዎች ተናግረዋል። በህወሓት ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች የጦር መሳሪያ ይኖራቸዋልና መረጃ ይሰጣሉ በሚል የተጠረጠሯቸውን እንደሆነም ነዋሪዎች ተቆመዋል። የአፍሪካ ህብረት የሰላም ንግግሩ እንዲጀመር ጥሪ ማቅረቡን የኢትዮጵያ መንግስት ይፋ ባደረገበት በሰዓታት ልዩነት የህወሓት ባለስልጣናት ከሀገር ለመውጣት እየተሽቀዳደሙ መሆኑ ተሰማ። እንደታማኝ ምንጮች ከሆነ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና ጀነራል ጻድቃን ድርድሩን እኛ ብቻ ነን መሄድ ያለብን በሚል ከጌታቸው ረዳና ታደሰ ወረደ እንዲሁም የመቀሌ ዩኒቨርሲቲ ፕሬዝዳንት ከነበረው ፕሮፌሰር ክንደያ ጋር እሰጥ አገባ ውስጥ ገብቷል። የህወሓት አመራሮች እንደ ደርግ ባለስልጣናትም ከሀገር ለመውጣት እየተሽቀዳደሙ እንደሆነ መረጃዎች እየወጡ ሲሆን ደርግ ከወያኔ ጋር ለመደራደር ለንደን የገቡት የደርግ ባለስልጣናት ለንደን ላይ እንደቀሩት ሁሉ የህወሓት ተደራዳሪዎችም ድርድሩ በሚካሄድበት ደቡብ አፍሪካ ለመቅረት ማሰባቸው እየተሰማ ነው። ቢቢሲ፣ ሮይተርስ እና ቪኦኤ የኢትዮጵያ መንግስት የአፍሪካ ህብረት የሰላም ድርድሩ እንዲጀመር ጥሪ ማቅረቡንና የኢትዮጵያ መንግስት መቀበሉን የዘገቡ ሲሆን ህወሓት ስለ ሰላም ንግግሩ መጀመር የሰጠውን ምላሽ ግን ትንፍሽ አላሉም። የአፍሪካ ህብረት ተደራዳሪዎች ቁጥር እንዲጨምር ህወሓት ጥያቄ ሊያቀርብ እንደሆነ የተነገረ ሲሆን የቁጥሩ እንዲጨመር የተፈለገው የህወሓትን ከፍተኛ ባለስልጣናት ከሀገር ለማሸሽ ታቅዶ እንደሆነ ተመላክቷል። የህወሓት አመራሮች ለጦርነት የማገዱትን የትግራይ ህዝብ ጥለው ከሀገር ሊወጡ እንደሆነ የተገለጸ ባለበት በአሁኑ ወቅት በርካታ የህወሓት ታጣቂ መሳሪያውን እየጣለ ወደ ኋላ መሸሽ መጀመሩ ተነግሯል። ጌታቸው ረዳ ንጹህ አማራ ነው፣ ደብረጽዮንም ቢሆን ከኤርትራ የፈለሰ ስደተኛ መሆኑን እናውቃለን። እነዚህና ሌሎች ሰርጎ ገቦች የትግራይ መውደምና የወጣቱ እልቂት ብዙም አያስጨንቃቸውም። በድርድር ውስጥ ቢሆን የእኛን ጥቅም ያስጠብቃሉ ወይ የሚሉ ጥያቄዎችን በርክተዋል። ሰሞኑን ከወደ ትግራይ የሚሰሙ ጉምጉምታዎች እየበረከቱ ነው። ህወሓት የለኮሰው የጦርነት ወላፈን ሁሉንም የትግራይ አካባቢዎች ለብልቧል። ወላጆችን ያለ ጧሪ ያስቀርቷል። ተስፋ የቆረጠ ትውልድ አፍርቷል። በዙሪያ ከሚገኙ ህዝቦች ጋር ቁርሾ እየወለደ መገለልን አስከትሏል። የትግራይ ህዝብ ከተጫነው የፕሮፓጋንዳ እንቅልፍ ሲነቃ አሁን ጥያቄ ማንሳት ጀምሯል። ጉምጉምታውም ጨምሯል። ህዝቡ ህወሓት ከጦርነቱ አንዳች ጠብ የሚል ስኬት እንዳላመጣ ተገንዝቧል። በዚህም ጥያቄ እያነሳ ይገኛል። ህወሓት አንድ ትውልድ ከማስፈጀት አልፎ ኩሩን የትግራይ ህዝብ ዓለም አቀፍ ለማኝ ያደረገው የእርዳታ መኪና እየቆጠረ የዕለት ጉርሴን አገኝ ይሆን የሚል ውርደት ውስጥ ጣለው የሚለው ቅሬታ ትግራይን ውስጥ ውስጧን እየበላት ይገኛል። ይህንንም ከሲቪል እስከ ታጣቂዎች ባገኙት አጋጣሚ እየተነፈሱ ይገኛሉ። ዛሬ ላይ ጥላትን ከወዳጅ መለየት ይሻላል የሚል አቋም የሚያራምዱ ትግራዋዮች በዝተዋል። ለደረሰው እልቂትና ላጋጠመን ውርደት እኛን መስለው እኛን ያልሆኑ አመራሮች ይጠየቁ፣ እነርሱን እንፋረድ የሚል ጉምጉምታ እያሰሙ ይገኛሉ። በተለይም ህወሓት በለኮሰው ጦርነት ካጋጠመው አስከፊ እልቂትና ውርደት በኋላ ወደ ድርድር መግባቱ እነ ደብረ ጽዮን ጌታቸው ረዳና ሌሎችም ትግራዋይ ያልሆኑ አመራሮች የፈጠሩት ቡድን ለራሳቸው ጥቅም ሲሉ በትግራይ ያመጡት መዘዝ ነው የሚለው ድምዳሜ በመላው ክልሉ በጉምጉምታ እየተነሳ ነው። እነ ደብረ ጽዮን ጌታቸው ረዳ እንዲሁም ሌሎች ማንነታቸው ከራያ ከአገው የሚመዘዝ የትግራይ አመራሮች የክልሉ መውደም፣ የወጣቱ እልቂትና የትግራይ መፍረስ አያሳስባቸውም የሚሉ ሀሳቦች በተለይ ታጣቂዎች የዕለት አጀንዳ መሆናቸው መፍረክረክን እያስከተለ ይገኛል። እና እነዚህ ናቸው ክልሉን ወክለው የሚደራደሩት ምንስ ውጤት ሊያመጡ የሚል ተስፋ መቁረጥም አይሏል። ይልቅስ አጋጣሚውን ተጠቅመው ለድርድር እንዲሄዱ በዘወብስ ቢሉ ትግራይ እረፍት ታገኛለች የሚለው ሀሳብ ጎልቶ እየተሰማም ነው። ይህ በእንዲህ እንዳለ አፍሪካ ህብረት መንግስትና ህወሓት በኢትዮጵያ ሰላም እንዲሰፍን ያሳዩት ቁርጠኝነት በደስታ እንደሚቀበለው ገልጿል። የአፍሪካ ህብረት ከቀናት በፊት ለህወሓትና መንግስት ብላከው ደብዳቤ የሁለቱ ወገኖች ተወካዮች በደቡብ አፍሪካ ተገናኝተው ልዩነቱን በድርድር እንዲፈቱ ጥሪ ማቅረቡ ይታወሳል። ጥሪውን ተከትሎም የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት ጥላ ስር በደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበላቸውን ግብዣ መቀበላቸውን አስታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ የኢትዮጵያ መንግስትና ህወሓት ጥሪውን በመቀበል ለድርድሩ ባሳዩት ቁርጠኝነት በደስታ እንደሚቀበሉት ገልጸዋል። የሰላም ድርድሩ በበላይነት የሚመራው በታዋቂ አፍሪካውያን ቡድን አማካኝነት እንደሆነም ነው የገለጹት ሊቀመንበሩ። የሰላም ድርድር ፓኔሉ የሚመራው በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይና በቀድሞ የናይጄሪያ ፕሬዚዳንት ኦሊሴጎን ኦባሳንጆ፣ በቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ፣ በቀድሞ የደቡብ አፍሪካ ምክትል ፕሬዚዳንት
ዶክተር ፓምዲሌ ሚላምቦ ንጉካና የአፍሪካ ህብረት ባለሙያዎች ቡድን አማካይነት ነው ብለዋል። በአፍሪካ አህጉር ሰላም ማስፈን ወሳኝና አስፈላጊ ነው ያሉት ሊቀመንበሩ በሰሜን ኢትዮጵያ የተፈጠረውን ግጭት በዘላቂነትና በድርድር ለመፍታት በሁለቱም ወገኖች መካከል ገንቢ ተሳትፎና ውይይት እንዲኖር በማድረግ በኩል አደራዳሪዎቹ ሰፊ ልምድና ያመራር አቅም ጉልበት እንዳላቸውም ገልጿል ሙሳ ፋኪ። በተጨማሪም ሊቀመንበሩ ሁለቱም ለድርድር የሚቀመጡ ወገኖች ለመላው የኢትዮጵያ ህዝብና ለሰፊው የአፍሪካ ቀንድ ቀጠና የሚጠቅም የሰላም እድል እንዲሰጡ በድጋሚ ጥሪ አቅርበዋል። የኢትዮጵያ መንግስት በሽብር ከፈረጀ ህወሓት ጋር የገባው ጦርነት ከተጀመረ 2 አመቱን ያገባደደም ነው። አርበኛ ዘመነ ካሴን ለመጠየቅ ሄደው ድብደባና አካል ጉዳት የደረሰባቸው ወጣቶች ለእስር ተዳርገዋል ተባለ። አርበኛ ዘመነ ካሴን በመስከረም 22 2015 ባህር ዳር ሰማታሚት ማረሚያ ቤት ጠይቀው ሲወጡ በአብክመ ፖሊስ ኮሚሽን ኮሚሽነር አቶ ድጀኔ ለመነህና በባህር ዳር ፖሊስ መምሪያ ኃላፊ ኮማንደር አትንኩት የታፈኑ 19 አማራ ህዝባዊ ማህበራት ፎረም አባላት 9ኛ ፖሊስ ጣቢያ መታሰራቸውን ፎረሙ አስታውቋል። በፎረሙ ጥረትም ከታሰሩት 19 ውስጥ 15 ከስር የተፈቱ መሆኑ የተገለጸ ሲሆን 4 ወጣቶችን በሁከት በመፍጠርና እስረኛ በማስለቀቅ ወንጀል ተጠርጥረዋል በሚል ወንጀላ ለጥቅምት 2 ለፍርድ ተቀጥረዋል። በኮሚሽነሩ የደረሰባቸውን ከፍተኛ ድብደባና የአካል ጉዳት ለኢትዮጵያ ሰብአዊ መብት ኮሚሽን ለፍርድ ቤትና ለሚዲያዎች አጋልጧልም ተብሏል። አርበኛ ዘመነ ካሴን ለማስመለጥ ሞክራቸዋል ብለው ሞራል በሚነካ ስድብ ከፍተኛ የሰብአዊ መብት ጥሰት ያደረጉ የጸጥታ አመራሮችን በሕግ ለመጠየቅ ከፍተኛ የሕግ ባለሙያዎች እንቅስቃሴ መጀመራቸውም ተገልጿል። የጸጥታ አካላት የህዝቡን ስሜት በመረዳት መስመር ባለማለፍ ችግሮች እንዳይባባሱ ማድረግና ሰላም እንዲሰፈን የበኩላቸውን ድርሻ መወጣት አለባቸውም ተብሏል። የእጅ ስልኩን እየመረመርኩ ስለሆነ ተጨማሪ ጊዜ ይሰጠኝ ሲል የኦሮሚያ ፖሊስ አስታወቀ። ከአዲስ አበባው እስር ቤት ስታመጡኝ ስልክ አልነበረኝም። ኤግዚቢት አላያዛችሁም። ከየት አምጥታችሁ ነው የምትመረምሩት? ሲል ደግሞ አቶ ስንታየው ቸኩል ጠይቋል። የስርዓቱ አስጨናቂ አቶ ስንታየው ቸኩል መስከረም 26 2015 ቡራዩ ፍርድ ቤት ቀርቦ ነበር። መዝገቡ በለቱ የተቀጠረው መርማሪ የኦሮሞ ፖሊስ አሉኝ ያላቸውን ማስረጃዎች ለችሎቱ እንዲያቀርብ ነበር። ሆኖም አንዳች ማስረጃ ማቅረብ ሳይችል የስንታየውን የእጅ ስልክ እንደሚመረመር ገልጾ ለዚሁ ስራ 14 የምርመራ ቀናት እንዲሰጠው ጠይቋል። አቶ ስንታየው ቸኩል በበኩሉ የኦሮሞ ፖሊስ ከአዲስ አበባ ፖሊስ ሲረከበው እስር ቤት በመቆየቱ ምክንያት ስልክ እንዳልነበረው ብሎም በኦሮሞ በፖሊስ ኤግዚቢትነት የተያዘ ስልክ እንደሌለው ተናግሯል። በዚህ ጉዳይ ላይ ብይን ለመስጠት ፍርድ ቤቱ ለመስከረም 27 ተለዋጭ ቀጠሮ ሰጥቷል። የሁሉም የአገዛዙ ፖሊሶች በተለይም የኦሮሞ ፖሊስ ዋነኛ ዓላማ የኦሮሞን የወረራ አገዛዝ ማስቀጠል ነው። የህብረተሰብ ጠባቂ ሳይሆን የአንድ ሰባራ ወንበር ዘብ ነው። የፖለቲካ እስረኞችን አስሮ መጠበቅ እንጂ አንዳንድ ጊዜ ዶሷቸውን ምን እንደሆነ እንኳን አያውቁም። ውድ ቻናላችን ቤተሰቦች የዕለቱ ዜናዎች እነዚህ ነበሩ። በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።